የተከበራችሁ ተመልካቾቻችን ሰላም ጤና ይስጥልን እንደምን ሰነበታችሁ ስድስተኛው የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በዓል የፊታችን ህዳር 29 2004 ዓ.ም ተመረጠ በትግራይ ብሔራዊ ክልል መቀሌ ከተማ በድምቀት ይከበራል ይህንኑ በዓል መነሻ በማድረግ የፌዴሪ ጠቅላይ ሚኒስትር ክቡር አቶ መለስ ዜናዊ ከህብረ ብሔር መጽሔት እንደዚሁም ከዋልታ ኢንፎርሜሽንና ህዝብ ግንኙነት ማዕከል ጋር አጠር ያለ ቆይታ አድርገዋል በጽፈት ቤታቸው ባብዛኛው በህገ መንግስት ጉዳዮች ላይ ያተኮረውን ይህንን ቆይታችንን እንድትከታተሉ ከወዲሁ እንጋብዛለን በድጋሚ አብራችሁን ሁኑ እሺ አመሰግናለሁ ክቡር ጠቅላይ ሚኒስትር በቅድሚያ እንኳን ለስድስተኛው ኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን በዓል አደረሰው ለማለት ፈልጋለሁ በሀገራችን ስራ ላይ ያለው ህገ መንግስት ያያል ህዝቦች መስዋዕትነት ውጤት ነው ሲባል ምን ማለት ነው አንዳንዶች ህገ መንግስቱን ኢህአዴግ ህገ መንግስት ነው ይላሉና በዚህ ዙሪያ የሚሉት ቢሆን በአጠቃላይ የኢትዮጵያ ህዝቦች ወይም የሀገራችን ህዝቦች የታገሉላቸው ጥያቄዎች በህገ መንግስቱ መልስ አግኝተዋል ማለት ይቻላሉ? ህገ መንግስቱ የህዝቦቻችን የዘመናት ትግል ውጤት ነው። ኢህአዴግም ይህንን የህዝቦቻችን የዘመናት ትግል ግምት ውስጥ በማስገባት ነው ህገ መንግስቱን የደገፈው። ስለዚህ በርግጥ ኢህአዴግ ህገ መንግስቱን ይደግፋል። ነገር ግን ኢህአዴግ ህገ መንግስት ብቻ ሳይሆን የመላው ኢትዮጵያ ህዝብ ህገ መንግስት ነው ብለን ነው የምናስበው። ለምን ቢባል ለብዙ ዘመናት የሀገራችንን የፖለቲካ ህይወት ሲያምሱ የነበሩ ጥያቄዎች በርካታ ጥያቄዎች ዘላቂ ምላሽ የሚያገኙበት ህገ መንግስት ነው የሆነው። ለምሳሌ የእኩልነት መብቶች፣ የሃይማኖት እኩልነት፣ የብሔር ብሔረሰብ እኩልነት፣ የሴቶች እኩልነት፣ የጾታ፣ የእድሜ፣ የአካል ጉዳተኞች፣ የተለያዩ የህብረተሰብ ክፍሎች የሚያነሷቸው በርካታ የእኩልነት ጥያቄዎች ነበሩ። እነዚህ ጥያቄዎች በተለያዩ ወቅቶች በሀገራችን ውስጥ ቀውስ ሲፈጥሩ፣ ጦርነት ሲያስከትሉ፣ ግጭት ሲያስከትሉ የነበሩ ናቸው። እነዚህን የእኩልነት ጥያቄዎች ቅድሚያ ሰጥቶ ህገ መንግስቱ ፈቷል። ለእነዚህ የእኩልነት ጥያቄዎች ህብረተሰቡ ለዘመናት ሲዋደቅ የነበረ በመሆኑ እነዚህ ጥያቄዎች መልስ አግኝተውለታል በህገ መንግስቱ። ሌላው የሀገራችንን ብዙህነት ለማስተናገድ ችግር ፈጥሮ የነበረው ጉዳይ የግለሰብ የዴሞክራሲ መብቶች በአጠቃላይ የሚመለከት ነው። እዚህም ላይ ሁሉም የዴሞክራሲ መብቶች በህገ መንግስቱ እውቅናና ጥበቃ እንዲያገኙ ተደርጓል። የግል ነጻነቶችና የቡድን መብቶች በተቀናጀ መልኩ አንዱ ሌላውን በሚደግፍ አኳኋን መመለሳቸው በአገራችን ብዙህነትን ለማስተናገድ ማነቆ ሆኖ የነበሩና ለበርካታ ብጥብጦች ምክንያት የነበሩትን ነገሮች ያስወገደ የብዙ ህዝቦች የትግል ውጤት ነው ተቢባል ትክክል ይሆናል። ሌላው በተደጋጋሚ ህብረተሰቡ ሲያነሳው የነበረው የመሬት ጥያቄ ነው። በንጉሱ ጊዜ የፊውዳል የመሬት አስተዳደር እና የመሬት አያያዝ የመሬት ባለቤትነት ጉዳይ እንዲፈታለት መሬት ላራሹ የሚል ጥያቄ አንስቶ በሰፊው ሲታገልበት የቆየ ነው። ደርግ ይህንን የህዝብ ጥያቄ አውገርግሮ አርሶ አደሩ አምርቶ ሰርቶ የሚያገኘውን ምርት መንግስት የሚወስድበት፣ ስለዚህ አርሶ አደሩ የምርቱ ተጠቃሚ የማይሆንበት ሁኔታ የፈጠረበት ክስተትን የነበረው እና የመሬት ለውጡን የመሬት ላራሹን መፈክር ወደ ኋላ እንዳይመለስ በህገ መንግስቱ መሬት የህዝብና የመንግስት እንደሆነ እውቅና አግኝቷል። ከዛ ባሻገር ግን አርሶ አደሩ እና አርብቶ አደሩ በመሬቱ ያልተገደበ የመጠቀም መብት እንዲኖረው፣ ራሱ ተጠቅሞ ለልጆቹም ሊያስተላልፍ የሚችልበት እድል እንዲኖረው፣ ከሁሉም በላይ ደግሞ ሰርቶ ጥሮ ግሮ የሚያገኘው ምርት ራሱ ተጠቃሚ እንዲሆን ለማድረግ አስችሎታል። ስለዚህ ለዘመናት ሲያወዛግብ የነበረው የመሬት ጥያቄም ዘላቂ እልባት አግኝቷል በህገ መንግስቱ።
ስለዚህ በድምር ስናያቸው እነዚህ ጥያቄዎች ኢህአዴግ ከምንም የፈለሰፋቸው አይደሉም። ለዘመናት ህብረተሰባችን ውስጥ በተደጋጋሚ ሲነሱ፣ ውዝግብ ሲፈጥሩ፣ ግጭት ሲፈጥሩ የነበሩ ናቸው እና እነዚህን በተሟላ መልኩ የሸፈነና የመለሰ መንግስት በመሆኑ የህዝቦቻችን የዘመናት ትግል ውጤት ነው ቢባል ትክክል ይሆናል። አሁን እየተቀየረ ያለ አስተሳሰብ ቢኖርም የሀገራችን ህገ መንግስት በብዙ መስፈርት ዘመናዊነትና ተራማጅነት ይጎለዋል በሚል የሚጠራጠሩ ወገኖች ነበሩ። የሀገራችን ህገ መንግስት ለዲሞክራሲ መጎልበትና ለፈጣን ልማት እድገት ምን ያህል ዋስትና የሰጠና ምቹ ሁኔታ የፈጠረ ነው? ከብዙ ህገ መንግስቶች የተለዩ የሚያደርጉት ሴትኞቹ ናቸው። እንግዲህ ዘግይቶ የተሰራ ህገ መንግስት ከመሆኑ ጋር ተያይዞ የሌሎች ሀገሮች ህገ መንግስቶችን ልምዶች ለመቀመርና ከሀገራችን ሁኔታ ጋር ለማጣጣም ብዙ ጥረት ተደርጓል። በዚህ መሰረት ለምሳሌ የግለሰብ ነጻነቶችን በሙሉ ምርጥ ህገ መንግስቶች ተብለው የሚታወቁት በሚያስተናግዱት ልክ በህገ መንግስታችን ተስተናግዷል። ከዛም አልፎ የቡድን መብቶችን አብዛኛዎቹ ህገ መንግስቶች ከሚያስተናግዱትም በላይ በተሟላ መልኩ ለማስተናገድ ችሏል። ከዛም አልፎ ኢኮኖሚያዊና ማህበራዊ አቅጣጫዎችን ለማመላከት ችሏል። ለምሳሌ ህብረተሰቡ ከሚገኘው ልማት ሁሉም በየደረጃው ተጠቃሚ መሆን እንዳለበት፣ ማህበራዊ አገልግሎቶች አቅም በፈቀደ መጠን ለሁሉም ዜጎች መዳረስ እንዳለባቸው፣ የአካባቢ ጥበቃና እንክብካቤ አቅም በፈቀደ መጠን ሊተኮርባቸው እንደሚገባ፣ በተለምዶ የፖለቲካ ተብለው ከሚታወቁትና አብዛኛዎቹ ህገ መንግስቶች ከሚሸፍኗቸው አጀንዳዎችን ባሻገር የአካባቢ ጥበቃን፣ የኢኮኖሚ ልማትና ተጠቃሚነትን፣ የማህበራዊ አገልግሎትን ጉዳዮች ሸፍኗል። ተመሳሳይ ተራማጅ ገጽታ አላቸው የሚባሉት ህገ መንግስቶች ዘግይተው የተሰሩት ለምሳሌ የደቡብ አፍሪካ ህገ መንግስት ነው። ከፖለቲካ መብቶች ባሻገር ወደ ኢኮኖሚያዊ፣ ማህበራዊ፣ የአካባቢ ጥበቃ ጉዳዮች የሚገባው ይሄ ህገ መንግስት ብቻ ነው። ሌሎች ህገ መንግስቶች በዚህ ደረጃ የሚያተኩሩበትና የሚያዩት አይደለም እና ከዚህ አኳያ ሲታይ በጣም ዘመናዊ ነው፣ ተራማጅ ነው ሊባል ይችላል። ለየት የሚያደርገው ነገር ከሌሎች ህገ መንግስቶች ከደቡብ አፍሪካ ህገ መንግስትም ጭምር ለየት የሚያደርገው ነገር ቢኖር ለቡድን መብቶች የሚሰጠው ትኩረት፣ በተለይም የብሔር ብሔረሰቦችን መብት ያለ ገደብ በተሟላ መልኩ የሚያረጋግጥ መሆኑ፣ ኢትዮጵያዊነት በአንድ ህዝብ በአንድ ዜጋ ላይ ከውጭ የሚጫን ሸክም ሳይሆን እያንዳንዱ ዜጋ ወዶ አምኖ የኩራቱና የክብሩ ምንጭ መሆኑን ተገንዝቦ መርጦ የሚለብሰው ማንነት እንጂ ተገዶ የሚጋተው ጉዳይ እንዳልሆነ የሚያረጋግጥ ህገ መንግስታዊ አንቀጽ መኖሩ የእኛን ህገ መንግስት ትንሽ ለየት ያደርገዋል። ሀገራችን በህገ መንግስታችን እየተመራች 17 ዓመታት ያህል ቆይታለች። በእነዚህ ዓመታት የተሳኩ የሚባሉ ቁልፍ የህገ መንግስቱ ክፍሎች የትኞቹ ናቸው? ህገ መንግስቱን የስራ መመሪያ በማድረግ ረገድስ ያሉ ጥንካሬዎችና ጉለቶች ምንድን ናቸው? በዚህ ዙሪያ ምን መደረግ አለበት ይላሉ? የህገ መንግስቱ ዋና ዋና አንቀጾች በሙሉ ተግባራዊ ለማድረግ ተሞክሯል። ለምሳሌ የቡድን መብቶችን በምንወስድበት ወቅት ሁሉም የእኩልነት መብቶች፣ የሃይማኖት፣ የብሔር፣ የጾታ፣ የእድሜ፣ የእኩልነት መብቶች በህግ ተጨማሪ ሽፋንና ድጋፍ እንዲያገኙ ተደርጓል። ህጎቻችን ከዚህ አኳያ ለማስተካከል ተከታታይ ከህገ መንግስቱ ጋር አብረው እንዲራመዱ ለማድረግ ተከታታይ እርምጃዎች ተወስደዋል። ህጎችን ከማጽደቅ ባሻገርም በተግባር እኩልነቶችን ለማረጋገጥ ሰፊ ስራ ተሰርቷል። ሃይማኖት እኩልነት ለማረጋገጥ፣ መንግስትና ሃይማኖት እንዲለያዩ ለማድረግ ሰፊ ስራ ተሰርቷል። የሴቶች እኩልነት ለማረጋገጥ በትምህርትም፣ በጤናም አገልግሎት፣ በኢኮኖሚ መስክም የወጣቶች ተሳትፎ ለማዳበር፣ የብሔረሰቦች ተሳትፎ በየአካባቢያቸው ራሳቸውን በራሳቸው የሚያስተዳድሩበት ሁኔታና አቅም ለመፍጠር
በጋራ ጉዳዮች ላይ ደግሞ በእኩልነት ሊሳተፉ የሚችሉበት ሁኔታ ከመፍጠር አኳያ ብዙ ርቀት ተሄዷል። የግለሰብ መብቶችን በማረጋገጥ እንደዚሁ ኢኮኖሚ፣ ማህበራዊና የተፈጥሮ እንክብካቤ አንቀጾችንም ለመሸፈን ብዙ ጥረት ተደርጓል። ለምሳሌ ኢትዮጵያ በአሁኑ ሰዓት አረንጓዴ ልማት አቅጣጫ የተሟላ የለም። አረንጓዴ ልማት አቅጣጫ ከሚከተሉት ጥቂት ሀገሮች አንዷ ነች። ማህበራዊ አገልግሎትን በማስፋፋት ረገድ የአንደኛ ደረጃ ትምህርት ለሁሉም ዜጎች ማዳረስ የምንችል ደረጃ ላይ ከሞላ ጎደል ደርሰናል። የመሰረተ ጤና አገልግሎት ለሁሉም ዜጎች ማዳረስ የምንችልበት ደረጃ ላይ ከሞላ ጎደል ደርሰናል። ስለዚህ የህገ መንግስቱን አንቀጾች በአጠቃላይ ለመተግበር ረጅም ርቀት ተጉዘናል ብዬ አስባለሁ። ይህ እንደተጠበቀው ነው። የሚጎሉ ነገሮች አሉ። ህገ መንግስቱ እንደሚታወቀው በዴሞክራሲ መርሆችና አስተሳሰቦች ዙሪያ የተቀረጸ ነው። ይህ አስተሳሰብ ለሀገራችን አዲስ ነው። የብዙ ሺ ዘመናት ታሪክም ቢኖር ነገር ግን ይሄ የብዙ ሺ ዘመናት ታሪክ የዴሞክራሲ ታሪክ አይደለም። በአብዛኛው የዴሞክራሲያዊ አስተዳደር የሰፈነበት ታሪክ ነው። ይህን የብዙ ሺ ዘመናት ታሪክ ተሻግሮ የዴሞክራሲ ባህል አስተሳሰብ የእያንዳንዱ ዜጋ የእያንዳንዱ ቤተሰብ አስተሳሰብ እንዲሆን የማድረግ ባህሉና አስተሳሰቡን የማሳደግ ጉዳይ እንዲህ በአጭር ጊዜ የሚጠናቀቅ ጉዳይ አይደለም። ቀጣይ ስራ ነው። አስተሳሰቡና ባህሉ ብቻ ሳይሆን ተቋሞቹ የዴሞክራሲ ተግባራዊ ለማድረግ በአንድ በኩል የዴሞክራሲ አስተሳሰብና ባህል በህብረተሰብ ውስጥ በስፋት መሰረጽ አለበት። በሌላ በኩል ደግሞ ይህንን ተግባራዊ ሊያደርጉ የሚያስችሉ የተለያዩ ተቋሞች መደራጀት ይኖርባቸዋል፣ መጠናከር ይኖርባቸዋል። እነዚህ ተቋሞች እየተደራጁ ያሉበት ሁኔታ ቢሆንም አጭር ጊዜ ነው። የተቋሞቹ ጥንካሬ አሁንም የሚጎለው ነገር አለ። የዚሁ አንዱ መገለጫ ለምሳሌ የባህሉና የተቋሞቹ ውስንነት አንዱ መገለጫ አድርገን የምንወስደው ተቃዋሚ ፓርቲ ተብለው የሚወሰዱት በርካታዎቹ ህገ መንግስቱን ራሱን ጥያቄ ምልክት ውስጥ የሚያስገቡ፣ ህገ መንግስቱን የሚቃወሙ፣ አንዳንዶቹ ደግሞ ከዛ አልፈው ህገ መንግስቱን ከህገ መንግስታዊ ስርዓቱ ውጪ ለመናድ የሚሞክሩበት ሁኔታ አለ። በሌሎች ሀገሮች የዳበረ የዴሞክራሲ ስርዓት ያላቸው በምንላቸው ሀገሮች ተቃዋሚውም ስልጣን ላይ ያለውን ፓርቲ ልዩነቶች ቢኖሯቸውም ህገ መንግስቱን ግን የሁላቸውም መነሻና ማጠንጠኛ አድርገው ነው የሚወስዱት። ከህገ መንግስቱ ውጪ ስልጣን ለመያዝ የሚደረግ ሙከራ ያበዱ ጫፎች ካልሆኑ በስተቀር የፖለቲካ ዋና ተዋንያን በገዢ ፓርቲም በተቃዋሚ ፓርቲም ደረጃ ያሉ ዋና ተዋንያን የሚያስቡት ነገር አይደለም። ዴሞክራሲያችን ገና በመጎልበትና በማደግ ላይ ያለ መሆኑን የሚያሳየን አስተሳሰቡ፣ ባህሉ፣ ተቋሞቹ በአግባቡ ያልተጠናከሩ መሆናቸው የሚያሳየን አንዱ ምልክት ይሄ ተደርጎ ሊወሰድ ይችላል። አመሰግናለሁ የተከበሩ ጠቅላይ ሚኒስትር። በተለይ ባለፉት አመታት ለተመዘገበው የውጭ ጉዳይና የዲፕሎማሲ ስራችን እንዲሁም ለተመዘገበው ውጤት የኢፌዴሪ ህገ መንግስት ሚናና አስተዋጽኦ በእርስዎ በኩል እንዴት ይገለጻል? በሁለት መልኩ ልናየው እንችላለን። የዲፕሎማሲ እንቅስቃሴያችን ዞሮ ዞሮ የውስጥ እንቅስቃሴያችን ነጸብራቅ ነው። ውስጣችን ሰላም ሲኖር፣ ውስጣችን ፈጣን ልማት ሲኖር፣ ውስጣችን የተረጋጋ ሲሆን በዲፕሎማሲም ይበልጥ ይሳካልናል። ውስጣችን ሲታመስ እድገት የሌለበት ሁኔታ ሲኖር የዲፕሎማሲ እንቅስቃሴያችንም በዛው ልክ የሚዳከምበት ነባራዊ ሁኔታ ነው የሚፈጠረው። ስለዚህ ህገ መንግስታችን ቅድም እንዳልኩት ብዙነትን የማስተናገድ ብቃታችን አሻሽሎ ተከትሎ ለመጣው የልማት ስትራቴጂ ሁኔታዎችን በማመቻቸቱ የሀገራችንን ተጋላጭነት ቀንሷል። በዛው ልክ የዲፕሎማሲ ስራችን ስኬታማ ሊሆን የሚችልበት እድል ፈጥሯል። ሁለተኛው ይሄ ነባራዊ ሁኔታ እንደተጠበቀ ሆኖ በዚህ ነባራዊ ሁኔታ ላይ ተመስርቶ የሚቀየስ የዲፕሎማሲ ስትራቴጂና ተግባራዊ እንቅስቃሴ ወስኗል። የቀየስነው ስትራቴጂ
መጀመሪያ በጎረቤት ሀገሮች ላይ ያነጣጠረ ነው። ከሁሉም ጎረቤት ሀገሮች ጋር በጋራ ጥቅም ላይ የተመሰረተ በመከባበር ላይ የተመሰረተ ግንኙነትን መስረት፣ በዚህ ላይ ተመሰርተን ከተቀረው ዓለም ጋር በጋራ ጥቅም ላይ የተመሰረተ ግንኙነት ለመስረት እንችላለን ብለን ትክክለኛ የዲፕሎማሲ አቅጣጫ ቀይሰን ተግባራዊ ለማድረግ ተንቀሳቅሰናል። ይህም የራሱ ውጤት አስከትሏል። በዚህ አካባቢ ኢትዮጵያ የትርምስ ኃይል ሳትሆን የልማት፣ የመረጋጋት፣ የሰላም ኃይል ሆና የምትታይበት ነው ሁኔታ የተፈጠረው። ይህ ሊሆን የቻለው እኛው ራሳችንን በመሾማችን አይደለም። የአካባቢ የሰላም ኃይል ነን፣ የመረጋጋት ኃይል ነን በመሾማችን አይደለም። ጎረቤቶቻችን በሙሉ ኢትዮጵያ የሰላም ኃይል ሆናለች፣ ኢትዮጵያ የመረጋጋት ኃይል ሆናለች፣ ከተግባራችን ተነስተው ከአቋማችን ተነስተው ለጥረታችን እውቅና በመስጠታቸው ነው። በዚህ ላይ ተመስርቶ ደግሞ ከሌሎችም ራቅ ካሉ ሀገሮችም ጋር ጠንካራ ግንኙነት ለመመስረት ችለናል። የዚሁ ዲፕሎማሲያዊ ጥረት አንዱ መገለጫ አድርገን ልንወስድ የምንችለው የኢጋድ ሀገሮች በኤርትራ ላይ የወሰዱት አቋም ነው። በኢትዮጵያ ላይ ሻቢያ የሚያደርገውን ተንኮል አይተው ይሄ ነገር ለሰላም አይበጅም፣ ስለዚህ ሻቢያን ማስታገስ አለብን የሚል አቋም ወስዷል። ከዛም ባሻገር ሻቢያ በእኛ ላይ የጥፋት ዘመቻ ሲከፍት በእኛ ላይ ሊያጥረው አልቻለም። እኛን ለማዳከም ጎረቤቶቻችንን በእኛ ላይ ለማስነሳት ሞክሯል። በእኛ ላይ ለማስነሳት ሳይሳካለት ሲቀር ከኢትዮጵያ ጋር ተሰልፋችኋል እያለ እነሱንም መተንኮስ ነው የጀመረው። ስለዚህ ሁሉንም የማተራመስ አቅጣጫ እንዲከተል አስገድዶታል። ኢትዮጵያን ነጥሎ መምታት አልቻለም። በማይበጠስ ገመድ ከጎረቤቶቻችን ጋር መያያዝ ስለጀመርን ሶማሊያ፣ ኬንያ፣ ዩጋንዳ፣ ሱዳን፣ ጅቡቲ ጋር ጠንካራ ግንኙነት በመፍጠራችን እኛን ለማዳከም የሚፈልግ መንግስት እኛን ብቻ ነጥሎ ሊመታ የማይችልበት ሁኔታ ፈጥሯል። በዚህ ምክንያት ሻቢያ እኛም ብቻ ሳይሆን ሁሉንም ጎረቤቶቻችን የሚያተራምስበት ሁኔታ ተፈጠረ። ሁሉም ጎረቤቶቻችን አንድ ሰው ልክ እንደ አንድ ሰው በአንድ አቋም ጸንቶ የሚሰለፉበት ሁኔታ ተፈጥሯል። በዚህም ምክንያት በተለያዩ መድረኮች በኢትዮጵያ ላይ የሚቃጣውን ጥቃት በዲፕሎማሲ መስኩ በብቃት ለመመከት የተመቸ ሁኔታ ፈጥሮልናል። በየትኛውም መድረክ ኢጋድ ሀገሮች በሙሉ እንደ አንድ ሰው ሆነው ነው የሚቆሙት። ሻቢያ በሚያደርገው የሚያካሂደውን የትርምስ ስትራቴጂ በመከላከል ረገድ በተመሳሳይ መልኩ የሀገራችን ኢኮኖሚ እና ሰላም እየተረጋጋ በሄደ ቁጥር ይህን የልማት እንቅስቃሴያችንን ለመደገፍ ከዛም ተጠቃሚ ለመሆን የሚፈልጉ ሀገሮች እየተበራከቱ መጥተዋል። ከሁሉም ጋር ጠንካራ ወዳጅነት እንፍጠር ብለን በቀየስነው ስትራቴጂ መሰረት አሁን ሰፊ ኢንቨስትመንት ከቱርክ፣ ከመካከለኛው ምስራቅ፣ ከህንድ፣ ከቻይና፣ ከምዕራቡ ዓለም ለኢንቨስትመንታችን የሚያስፈልገን ብድር እንደዚሁ ከምስራቁም ከምዕራቡም የምናገኝበት የተመቸ ሁኔታ ተፈጥሯል። ስለዚህ በአጠቃላይ ሲታይ የህገ መንግስቱና የህዳሴው እንቅስቃሴ የተጠናከረ የዲፕሎማሲ በተለይም የተጠናከረ የኢኮኖሚ ዲፕሎማሲ ስራ ለመስራት በሩን ከፍቶልናል ማለት ይቻላል። ከዛሬ 20 ዓመታት በፊት መለስ ወዳሉት ሂደቶች ልውሰዶትና ኢትዮጵያ ህዝቦች በመሪ ድርጅታቸው ኢህአዴግ አማካኝነት ደርግን ከገረሰሱ በኋላ ሀገራችን በሽግግር መንግስት መራ ነበር። ከዛ በኋላ የኢትዮጵያ ህገ መንግስት ጸድቋል። ነገር ግን በዚያን ወቅት አንዳንድ የፖለቲካ ፓርቲዎችና በርካታ የአፍሪካ መንግስታት ህገ መንግስቱ ጥሩ ልምድ ያልሆኑ አንቀጾችን የያዘ ነው በሚል ይቃወሙት ነበር። ነገር ግን ላለፉት ዓመታት የተረጋጋ ሰላምና ልማትን ለማምጣት ችላለች ሀገራችን። ከዚህ አኳያ በልምድነት ሊተላለፍ የሚችል ጉዳይ ይኖራል ይላሉ? ያኔ የነበረው ስጋት በርካታ የአፍሪካ ሀገሮች የሚጋሩት ስጋት የብሔረሰቦች መብት የሚመለከተው አንቀጽ ነው። በአፍሪካ የተለመደ አንቀጽ አይደለም። በርካታ ሁሉም ማለት ይቻላል የአፍሪካ ሀገሮች የተለያዩ ብሔረሰቦች ያሏቸው ናቸው ከሶማሊያ በስተቀር።
ሌሎቹ የተለያዩ ብሔረሰቦችን የያዙ ሀገሮች ናቸው። እና ይህን የብሔረሰብ ጥያቄ እውቅና ሰጥቶ የፖለቲካ እንቅስቃሴው ማጠንጠኛ እንዲሆን ማድረግ አገሮችን ሊበታትናቸው ይችላል። ጉዳዩ እያንዳንዱን የአገር የፖለቲካ የሚያንቀሳቅስ ቢሆንም በይፋ ማወቁ ይህንን በይፋ እውቅና መስጠቱ ጉዳት አለው የሚል አስተሳሰብ ነው የነበራቸው። በእኛ በኩል የነበረው አስተሳሰብ አልሸሹም ዞር አሉ ነው። የብሔረሰብ ጥያቄ የበርካታ የአፍሪካ ሀገሮች የፖለቲካ ማጠንጠኛ እንደሆነ ከማንም የተሰወረ አይደለም። በይፋ እውቅና ቢሰጠውም ባይሰጠውም ነባራዊ ሁኔታው ግን ይኸው ነው። የትም ሀገር ብንሄድ ኬንያ፣ ዩጋንዳ፣ ታንዛኒያ ለምሳሌ ጎረቤቶቻችን በምናይበት ወቅት ለብሔረሰብ ጥያቄ ይፋ እውቅና አይሰጡም። ባይሰጡም ግን ፖለቲካቸው የሚያጠነጥነው በዚህ በብሔረሰብ ጥያቄ ዙሪያ ነው። ስለዚህ ለዚህ ጉዳይ እውቅና ለመስጠት አልሸሹም ዞር አሉ ነው። በተግባር እየታየ ያለው በዚህ ዙሪያ የሚያጠነጥን ፖለቲካ ያላቸው መሆኑ ነው። ስለዚህ ሸፍኖና ደፋፍኖ ከመሄድ ይልቅ መድረክ ላይ አውጥቶ የሚያሳፍር ነገር አይደለም። እንደ ማንኛውም የፖለቲካ አጀንዳ ውይይት፣ ክርክር ሊደረግበት የሚችልና የሚገባ ጉዳይ ነው። ይፋ እውቅና ቢሰጠው ግን ለብተና፣ ለብጥብጥ፣ ለመነጣጠል በር ሊከፍቱ የሚችሉ ጉዳዮችን አስቀድሞ ለማስወገድ ይቻላል። የብሔረሰቦችን መብት በማረጋገጥ በዚህ ጉዳይ ዙሪያ የመበታተን አደጋ ማስቀረት ይቻላል የሚል አቋም ነው ያኔም የነበረን። በተግባር ሲታይ እንግዲህ የዛሬ 20 ዓመት ኢትዮጵያ ልክ ያኔ የቀድሞ ዩጎዝላቪያ እንደተበታተነችው፣ የቀድሞ ሶቪየት ዩኒየን እንደተበታተነችው ለውጥ የተካሄደው በኢትዮጵያ በዩጎዝላቪያና በሶቪየት ህብረት በተመሳሳይ ጊዜ ነው። ኢትዮጵያም እንደነዚህ ትሆናለች ሲባል ነበረ የሚገመተው። ያ ሳይሆን ቀርቷል። አንድነታችን በአዲስ መሰረት፣ በአዲስ ዴሞክራሲያዊ መሰረት፣ በህዝቦች መፈቃቀድ ላይ መስርተን ለማጠናከር ችለናል። ሰላማችንን ለማረጋገጥ ችለናል። በዚህ ላይ ተመስርተን በተለይ ባለፉት 8 ዓመታት በጣም ፈጣን ልማት ለማረጋገጥ ችለናል። ስለዚህ ቢያንስ ቢያንስ የሀገራችንን ችግር ከመፍታት አንጻር ይሄ ህገ መንግስት አይነተኛ መሳሪያ መሆኑን አረጋግጠናል። በተግባር ለሌሎች አፍሪካ ሀገሮች ሊጠቅም ይችላል አይችልም የሚለው ጥያቄ ያው እነሱ ሀገሮቹ ናቸው የሚወስኑት። ለኛ ግን መፍትሄ እንደሆነ በተግባር አረጋግጠናል ማለት እንችላለን። የሀገራችን ህገ መንግስትና ኢትዮጵያ ህዳሴ ያላቸው ቁርኝት እንዴት ይገለጻል? በተለይ ለአዲሱ ትውልድ ጠቀሜታና ፋይዳው ምንድን ነው ይላሉ? ከልማታዊና ዲሞክራሲያዊ መንግስት ቀጣይነት ጋር ተሳስሮ ሲታይ እሴቱ ምን ሊሆን ይገባል ብለው ያስባሉ? እንግዲህ ሀገራችን በአንድ ወቅት፣ ህዝቦቻችን በአንድ ወቅት ደርሰውበት ከነበረው ከፍተኛ ስልጣኔ ደረጃ በዓለም ታዋቂ ከሚባሉት ምናልባት 10 ታላላቅ ስልጣኔዎች ውስጥ አንዱ የሀገራችን ህዝቦች የፈጠሩት ስልጣኔ ነው የነበረው። ከዛ ደረጃ ወርደን መጨረሻ ላይ በዓለም የመጨረሻዎቹ 10 ድሃ ሀገሮች መካከል የተሰለፍንበት ሁኔታን በምናይበት ወቅት በሂደቱ 2 ዋና ዋና ችግሮች እንደነበሩ መገንዘብ ይቻላል። አንዱና ትልቁ ነገር አገራችንን በቀጣይ ሲያመስ የነበረ የተረጋጋ የፖለቲካ ህይወት እንዳይኖራት፣ የተረጋጋ የፖለቲካ ህይወት ኖሯት ወደ ልማት እንዳታተኩር የሚያደርጓት ቅራኔዎች ነበሩ። እነዚህ ቅራኔዎች እኛ እንደ ህዝብ፣ እንደ ሀገር ብዙህነታችንን በአግባቡ ማስተናገድ አለመቻላችንን፣ የተለያዩ ሃይማኖቶች፣ የተለያዩ ብሔረሰቦች፣ የተለያዩ ቋንቋዎች የያዘች ሀገር ሆና ሳለ ይህንን ጥንካሬ ወስዳ የተረጋጋ የፖለቲካ ስርዓት መፍጠር ያልቻለችበት በቀጣይ ቀውስና ብጥብጥ ውስጥ እንድትኖር ያደረጋት አንዱ ትልቁ ማነቆ የነበረው የብዙህነት የማስተናገድ ብቃት ነው። ሁለተኛው የተረጋጋና ሰላማዊ ሁኔታ ቢፈጠርም ወዲያው ፈጣን ልማት ይረጋገጣል ማለት አይደለም። የተረጋጋ ሰላማዊ ህይወት ያላቸው በርካታ ሀገሮች በልማት ሳይሳካላቸው ይቀራል። ትክክለኛ የልማት ስትራቴጂ ቀይሶ ያንን ተግባራዊ ማድረግ ቀጥሎ የሚመጣ ጉዳይ ነው። እነዚህ ሁለቱ ዋና ማነቆዎች ናቸው።
ታሪካችን በተደጋጋሚ ያጋጠሙ ለምሳሌ የዛሬ 200 አመታት አካባቢ የነበረውን በመናይበት ወቅት አጼ ቴዎድሮስ በአዲስ መልኩ በዘመናዊ መልኩ ሀገራችንን ለመገንባት ያደረጉት በነበረው ጥረት የነበረውን ጥረት በመናይበት ወቅት እነዚህ ሁለት ነገሮች ጎላ ብለው እናያቸዋለን። አንደኛ አንድም ቀን የተረጋጋ ህይወት ሳይኖራቸው ካንድ ቦታ ወደ ሌላ ቦታ ካንድ ጦርነት ወደ ሌላ ጦርነት ሲገላበጡ ነው የስልጣን እድሜያቸውን የጨረሱት። ያንዳንዱን ጦርነት አሸንፈዋል ከመጨረሻው በስተቀር አንድም ቀን ተሸንፈው አያውቁም። መጨረሻው ጦርነት ብቻ ነው የተሸነፉት። ይሄም ሆኖ ጠብምል ለትውልድ የሚተርፍ ልማት ማረጋጋት አልቻሉ። ምክንያቱም በማያባራ ጦርነት ውስጥ ነው ያለፉት። ብዙህነትን ለማስተናገድ አልቻሉ። ብዙህነትን ለማስተናገድ የሚያስችል ስርዓት አልፈጠሩ። በተመሳሳይ መልኩ ዘመናዊ ቴክኖሎጂ ከውጭም ከሀገር ውስጥም አስገባለሁ ብለው ያደረጓቸው ሙከራዎች ነበሩ። ከውጭ ሙያተኞች አምጥተው በዘመኑ ፋብሪካዎች ሊባሉ የሚችሉ በዋናነት በጦር መሳሪያ ላይ ያተኮሩ ፋብሪካዎች ለማቋቋም ያደረጓቸው ጥረቶች ነበሩ። ነገር ግን የተሟላ ለምሳሌ በወቅቱ በተመሳሳይ ወቅት ጃፓኖች ተመሳሳይ ስራ ሰርተዋል። ጃፓኖች ተሳክቶላቸዋል። እኛ ግን ብዙህነትን ለማስተናገድ ስላልቻል ትክክለኛ የልማት አቅጣጫ መቀየስ ስላልቻል ከጃፓኖች ጋር እኩል ነው የጀመርነው። እኩል ጀምረን እኛ ምንም ሳንነቃነቅ ጃፓኖች የዓለም የስልጣኔ ጠርዝ ላይ ሊደርሱ ችለዋል። ሌሎች ምሳሌዎች ሁሉም ያለፉት መሪዎች ታሪክ በማየት ተመሳሳይ ድምዳሜ ላይ መድረስ ይቻላል። ብዙነት ማስተናገድ አለመቻል ትክክለኛ የልማት ስትራቴጂ አለመቀየስ። ከዚያ አኳያ ሲታይ ህገ መንግስታችን አንዱን መሰረታዊ ችግር ይፈታል። ብዙህነትን ለማስተናገድ አለመቻላችንን ያስወግዳል። በዚህ ላይ ተመስርቶ ሌላ ነገር ልማታዊ መስመር ትክክለኛ የልማት ስትራቴጂ ሲደመርበት ሁለቱ ተቀናጅተው የሀገራችንን ህዳሴ ሊያረጋግጡ የሚችሉበት ሁኔታ ይፈጥራል ማለት ነው። የዛሬ 20 አመት ህገ መንግስታችንን አጽድቀናል። ብዙህነት የማስተናገድ ችግራችንን በመሰረቱ ፈተናል። የዛሬ 10 አመት ትክክለኛ ልማታዊ መስመር ቀይሰናል። ስለዚህ በህገ መንግስቱ ላይ ተመስርተን ከ10 አመት በኋላ በተቀረጸው የልማት ስትራቴጂ ላይ ተመስርተን ባለፉት 8 አመታት በጣም ፈጣን ልማት ለማረጋገጥና የህዳሴውን ጉዞ ሀብለን ለመጀመር ችለናል። የህገ መንግስቱ ፋይዳ ከዚያ አኳያ ይሄ ነው የሚል እምነት ነው ያለኝ። በመጨረሻም ይህንኑ 6ኛውን አመት የኢትዮጵያ ብሔር ብሔረሰቦች ቀን በዓል ምክንያት በማድረግ ክቡር ጠቅላይ ሚኒስትር መለስ ዜናዊ ለመላው ኢትዮጵያውያን ብሔሮች ብሔረሰቦችና ህዝቦች ተከታዩን መልእክት አስተላልፈዋል። እንግዲህ በዓሉ ህገ መንግስታችን የጸደቀበትን ሂደት የሚያንጸባርቅ ነው። ህገ መንግስታችን ቀደም እንዳልኩት ለህዳሴው ጉዞአችን የመጀመሪያው በር ከፋች ነው። የዛሬ 20 አመት የኢትዮጵያን ፖለቲካ ለዘመናት ሲያምሱ የነበሩ ጥያቄዎች በተለይም ብዙነታችንን የማስተናገድ ብቃታችን የሚመለከቱ ጥያቄዎች በአግባቡ የተመለሱበት በመሆኑም ከመንግስቱ በጸደቀ በ10 አመቱ የተቀየሰውን ትክክለኛ ልማት ስትራቴጂ ለማቀየስና ለመተግበር የሚያስችል ነባራዊ ሁኔታ የፈጠረ ታላቅ ህገ መንግስት ነው። እስካሁን ድረስ በአብዛኛው ተግባራዊ የሆነበት ሁኔታ አለ። የሚጎድሉ ነገሮች ግን አሉ። ቀደም እንደተከስኩት ከአስተሳሰብ ጋር የሚያያዙ ከዲሞክራሲ ተቋማት መጠናከር ጋር የሚያያዙ ውስንነቶች አሉ። ይሄ ህገ መንግስት የአዲስቷ ኢትዮጵያ ምሰሶ ነው። ስለዚህ ይህን የአዲስቷን ኢትዮጵያ የሀገራችንን ህዳሴ ምሰሶ ብለን የሰየምነውን ህገ መንግስት የመጠበቅ፣ የማወቅ፣ የማክበር፣ የማስከበር ኃላፊነት የሁሉም ዜጋ ነው፣ የሁሉም ብሔረሰቦቻችን ነው።
ስለዚህ በዚሁ አጋጣሚ ማጠንጠኛችን የአገር ግንባታ አንዱ መሰረታዊ ምሰሶአችን ህገ መንግስት መሆኑን ታሳቢ ያደረገ ስራ መስራት ይጠበቅብናል። ሁለተኛ ብሔረሰቦቻችን የአገራችን ብዙነት መገለጫ ብቻ ሳይሆን የውበታችንና የጥንካሬያችን ምንጭ ናቸው። ባለፉት አመታት አንዱ ብሔረሰብ ስለሌላው ብሔረሰብ ያለው እውቀት እየዳበረ መጥቷል። የእያንዳንዱ ብሔረሰብ ዘፈን፣ ሙዚቃ፣ ባህል፣ ቋንቋ፣ አለባበስ ወዘተ አንዱ ሌላው የሌላውን የሚያውቅበት በሂደትም የራሱ አርጎ የሚወስድበት። ስለዚህ የኢትዮጵያ ባህል ማለት የኢትዮጵያ ህዝቦች ባህሎች በሙሉ ተደምረው የሚፈጥሩት ነገር እንደሆነ፣ የኢትዮጵያ ቋንቋ ማለት የኢትዮጵያ ቋንቋዎች በሙሉ ተደምረው የሚፈጥሩት ጉዳይ እንደሆነ፣ የኢትዮጵያ ታሪክ ማለት የሁሉም ህዝቦቻችን ታሪክ ተደምሮ የሚፈጠረው ነገር እንደሆነ፣ ስለዚህ አንዱ ብሔረሰብ ታሪክ የዛኛው ብሔረሰብ ታሪክ ብቻ ሳይሆን የሁሉም የኢትዮጵያ ህዝቦች ታሪክ የሚሆንበት፣ የአንዱ ብሔረሰብ ባህልና ዘፈን የዛኛው ብሔረሰብ ባህልና ዘፈን ብቻ ሳይሆን የሁሉም ብሔረሰቦች ባህልና ዘፈን የሚሆንበት ሁኔታ እየተፈጠረ ነው። በቀላሉ በዚህ በባህልና በዘፈን ዙሪያ በምናይበት ወቅት የሲዳማ ዘፈን በአማርኛም በኦሮምኛም በትግርኛም ይዘፈናል። የጉራግኛ ባህል በኦሮምኛም በአማርኛም በሌላም ይዘፈናል። አንዱ የሌላው ባህል ማወቅ ብቻ ሳይሆን የጋራ ባለቤት መሆን መጀመሩን የሚያሳይ ነው እና ይሄ ጉዳይ ብሔረሰቦች የኢትዮጵያ ብሔረሰቦች የጥንካሬያችን የውበታችን ምንጭ ናቸው የሚለውን እምነት እና አስተሳሰብ በደንብ ጨብጠን እስካሁን ከተደረገውም በላይ ልናስፋፋውና ልናዳብረው የሚገባ ይመስለኛል።